سلام سلام تماريوش انديت ناتشو ديتا تلاهو نينكا غلوب دوك اكادامي يونيت وان ان جمرنال ريليشنز اند فانكشنز زاري اكسرسايز 1.6 ان انا اكسرسايز 1.7 ان አንድ ላይ እና ያለን ማለት ነው ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችን አለ ግሩፑን ጆይን አድርጉ ተቀላቀሉ በተሰብ እንድንሆን በደንብ እንድንረዳዳ ማለት ነው በቀጥታ ወደ ኤክሰርሳይዛችን እንሂድ እሺ ሪሌሽንስ እስኬች ዘ ግራፍ ኤንድ ዲተርማይን ዘ ዶሜን ኤንድ ዘ ሬንጅ ምንድነው ያዘዘን ያለው መጀመሪያ ግራፉን እስኬች አድርጉ ከዛስ ዶሜን እና ሬንጆቹን አይደንቲፋይ አድርጉ ይለናል ማለት ነው ዲተርማይን አድርጉ ይለናል ሶ ዘ ሪሌሽን አር ኢዝ ዘ ሴት ኦፍ ኦርደርድ ፔርስ x, y y is less than or is equal to negative x plus y አሁን ፈጣን የሆነ እስኬች ማረጋ መንገድ እና ያለን ማለት ነው ምንድነው እናድርገው ኢንተርሰፕቶቹን ማየት x ን የቱ ጋር ነው የሚቆርጠው ዋይንስ የቱ ጋር ነው የሚቆርጠው ከዛ በኋላ ማያያዝ ይሆናል ማለት ነው ሌላው y is equal to የሆነ x plus የሆነ ቁጥር y is equal to x እንደዚህም ሊሆን ይችላል y is equal to x minus 6ም ሊሆን ይችላል እንደዚህ አይነት ነገር ካለ ዶሜን እና ሬንጃችን ሁሌ ሪል ነምበር ነው የሚሆነው ሁሌ ሪል ነምበር ይሆናል ማለት ነው ለየብቻቸው ከተሰጡን የዚህን ግራፍ ስራ ከተባለ እንደዚህ ወይም 3 ከተባለ ከዚህ ውስጥ ተሰጥቶ ዶሜን እና ሬንጃችን ሁሌ ኦር ሪል ነምበር ነው የሚሆነው ሪል ነምበር ይሆናል እስኪ እንይ የዚህኛው ለምሳሌ y is less than minus x plus 7 ይለናል የመጀመሪያው ስራችን y is equal to negative x plus 7 የዚህን ግራፍ መስራት ይሆናል የዚህን ግራፍ ይሆናል ብሮከን ላይን ግን መሆን አለበት ለምን እዚች ጋር or is equal to የለው or is equal to ስለሌለው ብሮከን ላይን መሆን አለበት ማለት ነው ይሄንን እስኪ x 0 ሲሆን ተመልከቱ x 0 ሲሆን y ስንት ይሆናል 7 x 0 ስትሆን y ስንት ይሆናል 7 እሺ and y ደሞ 0 ሲሆን y 0 ሲሆን x ስንት ይሆናል የሚለውን እንይ y 0 ሲሆን 0 0 እኩል ይሆናል negative x ሲደመር 7 ይሄ ሪአሬንጅ አርጉት x ስንት ይመጣል 7 ይመጣል x 7 ይሆናል ስለዚህ x 7 ሲሆን y ስንት ይሆናል 0 ይሆናል እነዚህ ሁለት ፖይንቶች ከያዝን በቂ ነው ሌላ ምንም መደርደር አያስፈልግም ማለት ነው ስለዚህ 0.7 የቱ ጋር ነው x 0 ሆኖ y 7 የሚሆንበት የቱ ጋር ነው እሺ ይሄኛው ትንሽ ያንሳል ስለሚያንስ ሌላ አዲስ ፔጅ ላይ እንሂድ ይሄኛውን y ልበለው ይሄኛውን x ልበለው y x ልበለው እሺ ና እንደዚህ እናድርገው እሺ ያገኘናቸውን ፖይንቶች እንይ እስኪ 0.7 0.7 እና 7.0 y is less than ምን እንደሚለን y is less than negative x plus 7 መጀመሪያ ምን ስለው የy is equal to negative x plus 7 ን ግራፍ ይሆናል ማለት ነው ስለዚህ 0.7 x 0 ሆኖ y 7 የሚሆነው የት አካባቢ ነው እንበል እዚህ አካባቢ ነው ብለን እናያዘው ቺም ፖይንት 0.7 እንበላት 0.7 እንበላት ቺም ፖይንት 0.7 ከዛስ 7.0 ደሞ አለ እዚህ 7.0 7.0 ማለት ደሞ x 7 ሆኖ y 0 የሚሆንበት ማለት ነው እዚህ አካባቢ ላስቀምጣው 7.0
0.7 በቃ ጨረስን ማለት ነው። ከዚህ በኋላ እነዚህን ሁለት ፖይንቶች ማገናኘት ነው የሚሆነው ስራችን። ስለዚህ ይሄን እናገናኘው። ግራፋችን ይሄን ይመስላል ማለት ነው። ግራፋችን ይሄንን ይመስላል። ግራፋችን ይሄን ይመስላል። ይሄን ይመስላል ግራፋችን። ነገር ግን ምንድነው እዚህ ጋር ተመልከቱ፣ ኦር ኢዝ ኢኳል ቱ ስለሌለው ምን መሆን አለበት? ብሮከን ላይን መሆን አለበት። ስለዚህ እዚህ ጋር ብሮከን፣ እዚህ ጋር ብሮከን፣ እንደዚህ ብሮከን እናደርገዋለን ማለት ነው። ብሮከን ላይን መሆን አለበት። ከዛስ ምን እናያለን? ሌዛን ነው የሚለው፣ ሌዛን ነው የሚለው። አሁን ቴስት ማድረግ አለብን። ከዚህ ወደዛ የሆነ ፖይንት ወስደን ቴስት እናደርጋለን። ከዚህ በታች ደግሞ የሆነ ፖይንት ወስደን ቴስት እናደርጋለን። እንደው ምቹ የሆነችዋ እቺ ኦሪጅን፣ እቺን ኦሪጅን እንውሰዳት። እቺ ኦሪጅን፣ እቺ ኦሪጅን 0.0 ናት። ቼክ እናድርጋት። እሷን ወስደን ዋይ ኢዝ ሌዛን ኔጌቲቭ ኤክስ ፕላስ 7 0.0 እንውሰድ። ኤክስን 0 እናድርገው፣ ዋይንም 0 እናድርገው። ኔጌቲቭ 0 ፕላስ 7 ይሄ ምን ይሆናል? 0 ኢዝ ሌዛን 7 ይሄ ትሩ ነው? ትሩ አይደለም? ትሩ ነው። ሰባት ከማ ይበልጣል? ከዜሮ ይበልጣል። ስለዚህ ይሄ ሪጅን የሪሌሽኑ ሪጅን ነው ማለት ነው። ይሄ ሪጅን የሪሌሽኑ ሪጅን ነው። ከዚህ ወደዛ ያለ ብንወስድ ግን ትሩ አይመጣም። ከዚህ ወደዚህ ያለ ለምሳሌ ኤክስ እዚህ ጋር ሰባት ነው። እዚች አካባቢ 8.0 ልውሰድ። እዚች ጋር 8.0 ልውሰድ። 8.0 ይህንን እንውሰድ እስኪ። 8.0ን ብንወስድ ዋይ ኢዝ ሌዛን ኔጌቲቭ ኤክስ ፕላስ 7 ነው። ኤክስ ቦታ ስንትን ላስገባ? 8ን። ዋይ ቦታ ደግሞ 0 0 ሌዛን ኤክስ ቦታ ኔጌቲቭ 8 ይሆናል። ይሄ ሲደመር 7 0 ሌዛን ኔጌቲቭ 1 ይሄ ትሩ ነው? ትሩ አይደለም? ትሩ አይደለም። ስለዚህ ያኛው ሪጅን የሪሌሽኑ አካል አይደለም፣ ይሄኛው ሪጅን ግን የሪሌሽኑ አካል። ከዚህ በኋላ ምን እናደርጋለን? መቀባት። ይሄ ይሆናል ማለት ነው። ይሄ የማግራፍ ይሆናል። የዚህ ዋይ ሌዛን ኔጌቲቭ ኤክስ ፕላስ 7 ግራፋችን ይሄን ይመስላል ማለት ነው። ተመልከቱ። አሁን ዶሜን እና ሬንጁን ቼክ ብናደርግ ይሄ ግራፍ ወደዚህ በቀጠለ ቁጥር ይሄ ተመልከቱ፣ የኤክስ አክሲስ ወደዚህ ይቀጥላል። ይሄ ሪሌሽንም አብሮት ነው እየቀጠለ የሚሄደው እንደዚህ። ስለዚህ ከኤክስ ጋር ግንኙነታቸው ይቀጥላል በዛ አቅጣጫ። በዚህ አቅጣጫ የኤክስ ቫሊዩ ወደዛ ይቀጥላል። ይሄም ነገር ወደ ታች ሪሌሽኑ እየረዘመ ሲሄድ ተከትሎት ነው አብሮ የሚሄደው። ስለዚህ እማንዳስሰው የኤክስ ቫሊዩ የለም ማለት ነው። ስለዚህ ዶሜናችን ኦር ሪል ነምበር ይሆናል። ስለ ዋይ እናውራ። ስለ ዋይም ስናወሩ ተመልከቱ፣ ይሄ ግራፍ ወደ ላይ ነው የሚሄደው፣ ዋይ አክሲስን ተከትሎት ይሄዳል ማለት ነው። ወደ ታችም ስንመጣ እንደዛው፣ ይሄ ወደ ታች ይሄዳል፣ ይሄም አብሮ ይሄዳል። እማይዳሰስ እማይነካ የዋይ ቫሊዩ የለም ማለት ነው። ስለዚህ ዶሜናችን ምን ይሆናል? ኦር ሪል ነምበር። ዶሜን ኦር ሪል ነምበር ነምበርስ። ዶሜን ኤንድ ሬንጅ ልበለው። ዶሜን እና ሬንጆቹ ምን ይሆናሉ ማለት ነው? ኦር ሪል ነምበርስ ይሆናሉ። ኦር ሪል ነምበርስ ይሆናሉ ማለት ነው። እሺ ቢ ላይ ዘ ሪሌሽን አር ኢዝ ዘ ሴት ኦፍ ኦርደርድ ፔርስ ዋይ ኢዝ ሌስ ዛን ኦር ኢዝ ኢኳልስ ቱ 3x ማይነስ 4። አሁን ብሮከን ላይን የሚባል ነገር የለም ማለት ነው። ለምን? ኦር ኢዝ ኢኳልስ ቱ ስላለው፣ ኦር ኢዝ ኢኳልስ ቱ ስላለው። ስለዚህ ዋይ ኢዝ ሌስ ዛን ኦር ኢዝ ኢኳልስ ቱ 3x ማይነስ 4። ይሄንንም ምን እናድርግ? እንሂድ እስኪ አዲስ ፔጅ ላይ እንሂድ። ዋይ ኢዝ ሌስ ዛን ኦር ኢዝ ኢኳልስ ቱ 3x ማይነስ 4። አሁንም እንደምን ሁለት ፖይንት ብቻ ነው የምንፈልገው። ነው ሁለት ፖይንት ኤክስ ኔቱ ጋር ይቆርጠዋል፣ ዋይ ኔቱ ጋር ይቆርጠዋል የሚለውን ማየት ይሆናል። ስለዚህ ዋይ እኩል ይሆናል 3x ማይነስ 4 ብለን እንነሳለን ማለት ነው። ከዛስ ኤክስ 0 ስትሆን
واي سنت تونالس نيجاتيف 4 0 نزي غاس كبوت 3 سيبازا با 0 0 0 سيقنس 4 نيجاتيف 4 قتلوس قتلو دمو واي 0 سيهون واي 0 سيهون واي 0 سيهون اكس سنت يونال ميلون انا يال كزي ريليشن لاي معناتنو كزي لاي واي 0 سيهون 0 اكول يونال 3x ماينس 4 3x ماينس 4 አራት ወደዚህ ይምጣ 3x is equals to 4 x ለብቻው ለማስቀረት ለ3 ለ3 ብናካፍል x ስንት ይሆናል 4 over 3 ይሆናል ስለዚህ እዚች ጋር 4 over 3 ያስቀምጣለሁ 4 over 3 ያስቀምጣለሁ ከዛ ወደ ግራፋችን እንምጣ ይሄ x axis ነው ይሄ y axis ነው ከዛ እቺን ፖይንት ነው 0 ኔጌቲቭ 4 x 0 ሆኖ y ኔጌቲቭ 4 የሚሆነው እዚህ አካባቢ 0 ኔጌቲቭ 4 እዚህ አካባቢ ይሆናል ማለት ነው ከዛስ 4 over 3 comma 0 4 over 3 x positive ነው y ደግሞ 0 ነው እዚህ አካባቢ ይመጣል ማለት ነው ስለዚህ እቺ ፖይንት ምን ትሆናለች 4 over 3 comma 0 ትሆናለች ስለዚህ እነዚህን ፖይንቶች ካገኘን በኋላ ማገናኘት ይሆናል ማለት ነው ይሄንን ኮኔክት እናድርገው ተጣመመች ስለ ላይ ብዙም አይደለም ለዛ ነው እንደዚህ ይመጣል ለምንድነው ብሮከን ላይን የሌለው ብሮከን ላይን የሌለው ለምንድነው ኦር ኢዝ ኢኳልስ ቱ ስላለው ኦር ኢዝ ኢኳልስ ቱ ስላለው ማለት ነው ኦር ኢዝ ኢኳልስ ቱ አለው እዚህ ጋር ጥያቄው ላይ ኦር ኢዝ ኢኳልስ ቱ ስላለው ብሮከን ላይን አይኖረውም ማለት ነው ከዚህ በኋላ ምንድነው የምናደርገው ነጥቦች ወስደን ቴስት እናደርግ እሚቀለው እዚች ኦሪጅን ላይ እንምጣ እዚች ኦሪጅን ላይ ስንመጣ 0,0 እናገኛለን ስለዚህ እቺን 0,0 እዚህ ጋር አስገብተን ቴስት እናደርግ እስኪ ዜሮ ኮማ ዜሮ ዜሮ ኮማ ዜሮ ዋይ ኢዝ ሌዛን ዋይ ኢዝ ሌዛን 3ኤክስ ማይነስ 4 ከዛ ዜሮ ይግባ እዚህ ጋር ዜሮ ሌዛን እዚህ ጋር ዜሮ ሲገባ 3 ሲባዛ በ0 0 ሲቀነስ 4 0 ያንሳል ከኔጌቲቭ 4 ይሄ ትሩ ነው አይደለም ይሄ ትሩ አይደለም ማለት ነው ስለዚህ ይሄኛው ሪጅን አንቀበልም የትኛው ሪጅን ነው የምንቀበለው ይሄኛው ሪጅን ይሆናል ማለት ነው ስለዚህ ከዚህ በታች ያለውን እንደዚህ መቀባት ይሆናል ማለት ነው ሪሌሽናችን ይሄን ይመስላል ማለት ነው ይሄ ሪሌሽናችን ይሆናል ማለት ነው ይሄ ሪሌሽናችን ይሆናል ማለት ነው ይሄን ይመስላል ዶሜን እና ሬንጅስ ተመልከቱ ይሄ ግራፍ ወደዛ እየቀጠለ ሲሄድ ኤክስ አክሲስም በዚሁ አብሮ እየቀጠለ ነው ያለው ስለዚህ በዚህ በኩልም ስትመጡ ይሄ የኤክስ አክሲስ ወደዚህ ይቀጥላል ይሄም ግራፍ አብሮ ይቀጥላል ተያይዞ ነው የሚሄደው ማለት ነው ስለዚህ የማይዳሰስ የኤክስ ቫሉ የለም ጥቅም ላይ የማይውል የኤክስ ቫሉ የለም ለዚህ ሪሌሽን ስለዚህ ዶሜናችን ኦሪል ነምበር ይሆናል ሬንጅም ላይ ስንመጣ ተመልከቱ ይሄ አክሲስ ወደ ላይ ይሄዳል ዋይ አክሲሱ ይሄም ግራፍ አብሮ ተከትሎ ይሄዳል ወደ ላይ ወደታችም እንደዛው ወደታች ይሄ አክሲስም ይሄዳል ይሄም አብሮ ይሄዳል ጥቅም ላይ የማይውል የዋይ ቫሉ የለም ማለት ነው ስለዚህ ለምሳሌ እዚች ጋር እቺ ፖይንት 5 ብትሆን እዚች ጋር መተን እቺን ፖይንት ብናነባት እዚህ ጋር መተን ብናነባት ምን ብለን ነው የምናነባው ከኤክስ አክሲስ ላይ የሆነ ኮኦርዲኔት እንወስዳለን 6 ልበለው ኮማ ከዋይ ላይ ደግሞ 5 እንወስዳለን አያችሁ የፈለገ ወደዚህ ቢመጣ እዚህ ጋር መጥቶ ጥቅም ላይ ይውላል ሪሌሽኑን ሰርች ቼክ ስናደርግ ኢማን የዋይን ቫሉ እንጠቀማለን ማለት ነው ስለዚህ ዶሜን ኤንድ ሬንጅ ዶሜን ኤንድ ሬንጁ ምን ይሆናል ማለት ነው ኦል ሪል ነምበርስ ኦሪል ነምበርስ ይሆናል ማለት ነው እሺ ሲ ላይ ኒድ ሲ ላይ ስንሄድ ደግሞ ዋይ ኢዝ ግሬተር ዛን 2x ፕላስ 5 ዋይ ኢዝ ግሬተር ዛን 2x ፕላስ 5
y is greater than or is equal to 2x plus 5 ይለናል ማለት ነው 2x plus 5 እሺ አሁንም እንደተለመደው ምንድነው የምናደርገው y እኩል ይሆናል 2x ሲደመር 5 እንላለን ብሮከን ላይን የለም አሁን ለምን or is equal to ስላለው አሁንም ሁለት ፖይንቶች ብቻ ነው የምንፈልገው ሁለት ፖይንቶች x አክሲስን የቱ ጋር ይቆርጣል y አክሲስን የቱ ጋር ይቆርጣል የሚለውን ስለዚህ x አክሲስን የሚቆርጥበት ቦታ x ኢንተርሰፕት ይባላል x ኢንተርሰፕት ይባላል ስለዚህ x ኢንተርሰፕቱን ቼክ እናድርግ x 0 ስትሆን x 0 ስትሆን y ስንት ትሆናለች 5 0 ነው እዚች ጋር ማስገባት ነው 2 ሲባዛ በ0 0 ሲደመር 5 5 ይሆናል y ኢንተርሰፕቱን ደግሞ እንፈልግ y ኢንተርሰፕቱን ደግሞ እንፈልግ ምን ይሆናል y ኢንተርሰፕት ማለት y ኢንተርሰፕት ማለት y የሚቆረጥበት ቦታ ማለት ነው x ኢንተርሰፕት ማለት ደግሞ x የሚቆረጥበት ቦታ ማለት ነው ስለዚህ እዚች ጋችን ተወሰነች አጀስት ማድረግ አለብኝ x ኢንተርሰፕት ማለት x ኢንተርሰፕት ማለት y 0 ሲሆን ማለት ነው y 0 ሲሆን ማለት ነው ስለዚህ y 0 ሲሆን 2x plus 5 እኩል ይሆናል 0 y 0 ሲሆን ማለት ነው ስለዚህ ከዚህ ላይ ካልኩሌት ስናደርግ x ስንት ይሆናል negative 5 over 2 ይሆናል ስለዚህ negative 5 over 2 comma 0 ይሆናል ማ x ኢንተርሰፕታችን y ኢንተርሰፕትስ y ኢንተርሰፕት ማለት y የሚቆረጥበት ቦታ ማለት ነው ልክ ግራፉ y ሲቆርጥ የx ቫሉ ስንት ይሆናል 0 0 ስለዚህ እዚች ጋር ደግሞ 0,5 እናገኛለን 0,5 እናገኛለን አሁን ወደ ግራፋችን እንሂድ ወደ ግራፋችን እንሂድ እስኪ ይሄ x axis ነው ይሄ y axis ነው እነዚህን ፖይንቶች እናስቀምጣቸው 0,5 0,5 ማለት እዚህ አካባቢ ይሆናል x 0 ሆኖ y 5 የሚሆንበት ማለት ነው 0,5 ቺ ፖይንት ትሆናለች ከዛስ ማይነስ 5 ኦቨር 2 ኮማ 0 ማይነስ 5 ኦቨር 2 ኮማ 0 እዚህ አካባቢ ትሆናለች ማይነስ 5 ኦቨር 2 ኮማ 0 ቺ ፖይንት ትሆናለች ማለት ነው እቺ ፖይንት ትሆናለች ከዚህ በኋላ እነዚህ ሁለት ፖይንቶች ማገናኘት ይሆናል ማለት ነው እንደዚህ እናገናኘዋለን ማለት ነው እንደዚህ እናገናኘዋለን ማለት ነው እሺ አሁን ይሄን ላጥፋው ይሄን ላጥፋው ይሄ x አክሲስ ነው ኦሬዲ ጽፈነዋል እዛ ጋር ከዛ ይሄ ግራፍ እንደዚህ ይቀጥላል አሁን ቴስት ማድረግ አለብን ቴስት ማድረግ አለብን ማለት ነው እዚህ ላይ እንምጣና እዚህ ላይ መተን ሁለት ፖይንቶችን ቼክ እናደርጋለን ሁለት ፖይንቶችን ቼክ እናደርግ እምትቀለዋ እቺ ናት 0,0 ነው ስጪ ቼክ ላድርግ 0,0 ነው ቼክ ላድርግ y is greater than or is equal to 2x plus 5 0 0 እናስገባ ይሄ ማለት ምን ማለት ነው xም 0 yም 0 ሲሆን 0 greater than or is equal to 2 times 0 plus 5 0 greater than 2 ሲባዛ በ0 0 0 ሲደመር 5 5 0 ይበልጣል ከ5 ይላል ፎልስ ነው ስለዚህ ይሄ ሪጅን አይሆንም አውቶማቲካሊ ይሄ ካልሆነ የላይኛው ይሆናል ማለት ነው ስለዚህ ለዚህ ሪሌሽን ሪጅናችን ይሄ ይሆናል ማለት ነው ይሄ ሪጅን ሪሌሽናችን ይሆናል ማለት ነው ሪሌሽናችን ይሆናል ማለት ነው ከዚህ ወደ ላይ ያለ ያለው ዶሜን እና ሬንጅ ኦር ሪል ነምበር ዶሜን እንድ ሬንጅ ልበለው all real numbers all real numbers ይሆናል ማለት ነው all real numbers ይሆናል all real numbers ይሆናል ለምን ተመልከቱ ጥቅም ላይ የማይውል የx እና የy value የለም ይሄ ግራፍ ወደዛ በቀጠለ ቁጥር ይሄ አክሲስም አብሮ ይሄዳል ይሄ በሄደ ቁጥር ይሄኛው ይከተላል ወደ ላይም y በሄደ ቁጥር ይሄ ይከተላል በጥቅም ላይ የማይውል የx value የለም በጥቅሉ ማለት ነው እዚች ጋር ያለችዋን የx value እዚህ ሪሌሽን ውስጥ እናገኛታለን ይሄ አብሮ ስለሚረዝም ማለት ነው ስለዚህ ዶሜን
እና ሬንጃችን ምን ይሆናል? ኦል ሪል ነምበርስ ይሆናል ማለት ነው። እሺ ዲ ላይ ስንመጣ ደግሞ y is greater than 5x minus 6 y is greater than 5x minus 6 y is greater than 5x minus 6 ይለናል እሺ አሁንም ሁለት ፖይንቶች ነው የምንፈልገው x intercept ከ y intercept እንነሳ እሱ ስለሚቀል y intercept ማለት x 0 የሚሆንበት ቦታ ማለት ነው x 0 የሚሆንበት ቦታ ማለት ነው ስለዚህ x 0 ሲሆን ይሄንን y is equals to 5x minus 6 ብለን እንጻፈው ስለዚህ x 0 ስትሆን y ስንት ይሆናል negative 6 0, negative 6 አሁን ደግሞ x intercept-ን እንፈልግ x intercept ይሄን እንፈልግ አሁን ደግሞ x ሲቆረጥ y ምን ይሆናል 0 y 0 ይሆናል ስለዚህ 0 እኩል ይሆናል ከዚች ላይ ማለት ነው 0 እኩል ይሆናል 5x minus 6 ይሄ ሪአሬንጅ እናድርገው 5x እኩል ይሆናል 6 ለአምስት ለአምስት አካፍሉት x እኩል ይሆናል 6 አምስተኛ ወይም 1.2 ይመጣል ማለት ነው ስለዚህ እቺ ምን ትሆናለች 1.2,0 ይሆናል ከዚህ በኋላ ግራፋችንን መሳል እንችላለን ማለት ነው ይሄ x ነው ይሄ y ነው ይሄ x ነው ይሄ y ነው እሺ አሁን ፖይንቶቹን እናስቀምጥ 0, negative 6 0, negative 6 አይ ቲንክ እዚህ አካባቢ ይሆናል ምንም የሚያስፈልግ ነገር የለም ግምት በግምት መስራት ይቻላል ኤሪያው ስለሚታወቅ ቦታው ስለሚታወቅ ማለት ነው 0, negative 6 ከዛስ 1.2,0 እዚህ አካባቢ ቢሆን 1.2,0 ከዛ እነዚህን ሁለት ፖይንቶች ኮኔክት ማድረግ ይሆናል ማለት ነው እንደዚህ ይሆናል ነገር ግን እዚህ ጋር ምንድነው greater than ብቻ ነው የሚለው ስለዚህ ላይኑ ምን መሆን አለበት broken line መሆን አለበት ማለት ነው ስለዚህ ይሄንን broken line እናድርገው እንደዚህ ማለት ነው ለምን greater than or is equals to የለውም or is equals to የለውም ከዚህ በኋላ ምንድነው የምናደርገው ከዚህ በኋላ ቴስት እናደርጋለን የታካ ወዴት ነው ሼድ ማድረግ ያለብን ወዴት ነው መቀባት ያለብን ሪሌሽኑ ወዴት ነው የሚለውን ለማወቅ ምን ማድረግ ያለብን ቴስት ማድረግ ያለብን እቺ ትቀላለች አሁንም እቺን 0,0 እንውሰዳት 0,0 y is equals to 5x minus 0 or is equals to እዚህ ጋር is equals to ሳይሆንም እንወስደው ዋናው ነባሩ ሪሌሽን ይሆናል ለምን ቼክ ለማድረግ ስለሆነ 0,0 ነው እንውሰድ 0 less than 5 into 0 minus 6 0 less than 5 ሲባዛ በ0 0 0 ሲቀነስ 6 negative 6 y is greater than 5x minus 6 0 0 ነው ወሰድን y is greater than ነው የሚለው እሺ ይሄ 0 ሲሆን x ምን ይሆናል 1.2,0 እሺ ከዛስ እቺኛዋ 0 ስትሆን x 0 ስትሆን y ምን ይሆናል negative 6 እሺ ይሄን ኮኔክት አደረግን ዜሮ ያንሳል ከኔጌቲቭ 6 ይሄ ፎልስ ነው y is greater than 5x minus 6 y is greater than 5x minus 6 ለምንድነው ለዛን አርኪ ወሰድኩት እዚህ ጋር ምክንያቱም greater than ነው የሚለው እሺ
اشي 0 0 نوصل 0 0 0 0 كذا من هنا 0 greater than 5 into 0 minus 6 0 greater than minus 6 greater كونه ودلين ميكابو ودلين ميكابو سلالي 0 greater than minus 6 0 greater than minus 6 ترو نو معناتنو هي سلازي هي ترو سلاهونه وريت نو منقباو ودلاي ريليشناچن ايهي هونال معناتنو ايهي بارت يا ريليشناچن بارت هونال معناتنو ايهي هونال ايهي بارت يا جرافاچن ريليشن يهونال ريليشن يهونال معناتنو ايهي يمطال دومين ان رينج እንደተለመደው ነው ምንም የተለየ ነገር የለውም ዶሜናችን ምን ይሆናል ዶሜን ኤንድ ሬንጅ ልበለው ኦል ሪል ነምበርስ ለምን ጥቅም ላይ የማይውል የx እና የy ቫልዩ የለም ለዛ ነው እሺ እንቀጥል እስኪ ኤክሰርሳይዝ 1.7 ላይ ደርሰናል ኤክሰርሳይዝ 1.7 ላይ ደርሰናል እስከዚህ ዘግራፍ ኦፍ ዘ ፎሎዊንግ ሪሌሽንስ ይለናል ኤ አር ኢዝ ዘ ሴት ኦፍ ኦርደርድ ፔርስ ዋይ ኢዝ ግሬተር ዛን ኦር ኢዝ ኢኳልስ ቱ ኤክስ ፕላስ 2 ኤንድ ዋይ ኢዝ ሌስ ዛን ማይነስ ኤክስ እያለ እያለ ብቻ አለ እስከ ሲ ድረስ አለ አሁን እያንዳንዳቸውን እንያቸው እስኪ እያንዳንዳቸውን እንያቸው አሁን ምን እናድርግ የመጀመሪያውን እንውሰደው y is equals to y is equals to x plus 2 እንበል መጀመሪያ ምኑ ስለሚቀድም ግራፎቹን መሳል ስለሚቀድም ማለት ነው ስለዚህ y intercept-ን እንፈልግ y intercept-ን ስንፈልግ x-ን 0 ማድረግ ነው ስለዚህ 0 comma 2 ይሆናል 0 comma 2 ይሆናል y intercept-አችን x intercept-አችንስ y-ን 0 ማድረግ y 0 ሲደረግ 0 እኩል ይሆናል x plus 2 x ስንት ይሆናል negative 2 ስለዚህ negative 2 comma 0 እነዚህ ሁለቱም ፖይንቶች ብቻ ነው የምንፈልገው እነዚህ ሁለቱም ፖይንቶች ብቻ ነው የምንፈልገው ማለት ነው ስለዚህ 0 comma 2 እቺ ትሆናለች እቺ point 0 comma 2 ናት እቺኛዋስ negative 2 comma 0 እቺ ፖይንት ትሆናለች ማለት ነው ከዚህ በኋላ ሁለቱ ላይኖች ማገናኘት ይሆናል ልባሩ ኦሪጂን ኢኳልስ ቱ ስላለ ብሮከን ላይን አይሆንም ማለት ነው ስለዚህ ከዚህ ልቀጥል እያለ ይቀጥላል ማለት ነው ግራፋችን እንደዚህ ይቀጥላል እስከ መጨረሻው በዚህም እንደዛ ምን ይላል why is greater than or is equals to ስለሚል ወዴት እንቀባዋለን ባጭሩ ወደ ላይ እንቀባዋለን ወደ ላይ እንቀባዋለን እሺ እቺኛዋን ደግሞ እንሳላት እቺኛዋንም እንሳላትና እስኪ ከዛ አንድ ላይ ቼክ እናረጋቸዋለን ሪሌሽኖቹን y is less than negative x ይሄኛው ብሮከን ላይን ይሆናል ይሄኛው እሺ y is equals to negative x ከዚህ እንነሳ y is equals to negative x y is equals to x እንደዚህ ነው የሚሄደው ስሎፓቸው ወይም የx coefficient positive ከሆነ ግራፎች እንዲህ ነው የሚሄዱት ወደ ላይ ከquadrant 4 ወደ quadrant 1 ከquadrant 4 ወደ quadrant 1 ከnegative negative ወደ positive ይሄዳሉ ማለት ነው ነገር ግን የx coefficient እዚህ ጋር የx coefficient የy coefficient positive ሆኖ የx coefficient negative ከሆነ በዚህ መልኩ ማለት ነው ግራፋችን ምንድነው የሚሆነው ከquadrant 2 ወደ quadrant 3 ነው የሚፈጠው ወደ quadrant 4 ይፈጠፋል እንደዚህ ማለት ነው ይሄኛው increasing ነው ያኛው ደግሞ decreasing ነው ወደ ታች ይወርዳል ማለት ነው ስለዚህ ይሄኛውን እንዴው ባይናችን አይተን እንደዚህ መሳል እንችላለን በኦሪጅን ውስጥ ነው የሚያልፈው x እና y ተቃራኒ ናቸው ብለን ቼክ ማድረግ እንችላለን ነገር ግን እንደዚህ እናርግ እስኪ 0, 0 ነው እንውሰድ 0, 0 x 0 ሲሆን y ስንት ይሆናል 0 x negative 1 ሲሆን y ስንት ይሆናል 1 x 1 ሲሆን y ስንት ይሆናል negative 1 አንደኛው የሌላኛው ተቃራኒ ነው ይሁ y is equals to negative x ነው x negative ከሆነ y positive ይሆናል x positive ከሆነ y ደግሞ negative ይሆናል ተቃራኒ አንደኛው ያንደኛው ስለዚህ
0 0 አለች እዚች ጋር ከዛስ ኔጌቲቭ 1 እና 1 ኔጌቲቭ 1 እና 1 እዚች ጋር ማለት ነው እዚች ጋር ማለት ነው ከዛስ 1 ኮማ ኔጌቲቭ 1 1 ኮማ ኔጌቲቭ 1 እዚች ጋር ማለት ነው ስለዚህ ይሄን ፖይንቶች እንዲ ኮኔክት ማድረግ እነዚህን ፖይንቶች ኮኔክት ማድረግ ነው ከዚህን ጀምር ይሄ ይመጣል ይሄ ላይን ይመጣል ማለት ነው ነገር ግን እዚህ ጋር ተመልከቱ ኦር ኢዝ ኢኳልስ ቱ ስለሌለው ብሮከን ላይን መሆን አለበት ስለዚህ እቺን ብሮከን ላይን ስለዚህ በዚህ መልኩ ብሮከን ላይን እናደርጋለን ማለት ነው ከዚህ በኋላ ሪሌሽኑን እንይ እስኪ ሪሌሽኖቹን እንይ ከዚህ በኋላ y is greater than x plus 2 y is greater than x plus 2 greater than or is equal to x plus 2 ይለናል ይሄ ግራፍ ማለት ነው ስለዚህ 0 0 ነችን ወስደን ቼክ እናድርጋት ኦሪጅኑ 0 0 0 ኮማ 0 ቼክ እናድርጋት እስኪ 0 y ቦታ ይግባ 0 greater than or is equal to x ቦታ ይግባ 0 plus 2 0 greater than or is equal to 2 ይሄ ትሩ ነው ትሩ አይደለም ስለዚህ ይሄ ሪጅን ተቀባይነት የለውም ማለት ነው ከዚህ ወደዛ ያለው ነው ተቀባይነት ያለው ስለዚህ ይሄን ሼድ እናድርገው ማለት ነው ይሄኛው ሪጅን ለዚህኛው ጥሩ አሁን ደግሞ ወደዚህኛው እንምጣ ምን ትላለች y is less than 0 y is less than negative x አሁን ይሄኛውን ቼክ ለማድረግ እቺ የዚህኛው ሪሌሽን ቼክ ለማድረግ ወይ ከዚህ አካባቢ ሁለት ፖይንቶችን ወስደን ቼክ ማድረግ አለብን ማለት ነው ስለዚህ እዚህ ጋር አካባቢ ልምጣና እስኪ እቺን ፖይንት ልውሰዳት እቺ ፖይንት ምንድናት 2,2 ናት 2,2 ይሄንን ቼክ እናድርግ ይሄው 2 ዩኒት ወደዚህ መጣው ስለዚህ 2,2 2 ኔጌቲቭ 2 ይሄ ትሩ ነው ትሩ አይደለም ፎልስ ነው ማለት ነው ስለዚህ ወዴት ነው የሚቀባው ይሄ ነገር ወደታች ይቀባል ማለት ነው ወደታች ሼድ ይደረጋል ማለት ነው ምክንያቱም አሁን y is less than negative x ስለሚል ቼክ እናድርግ እዚህ አካባቢ ደግሞ እንውሰድ ለምሳሌ እዚህ አካባቢ ብመጣ እቺን ፖይንት ምን አድርጌ መውሰድ እችላለሁ ኔጌቲቭ 2, ኔጌቲቭ 2 አድርጌ መውሰድ እችላለሁ እናስገባ እዚህ ጋር ኔጌቲቭ 2 ሌዛን እዚች ጋር ኔጌቲቭ አለች x ደግሞ ስንት ናት ድጋሚ ኔጌቲቭ 2 ስለዚህ ኔጌቲቭ 2 ኢዝ ሌዛን ፖዚቲቭ 2 ይሄ ምን ይሆናል ትሩ ስለዚህ አክሰፕታብል ሪጅኑ ይሄኛው ይሆናል ማለት ነው ወደታች ይሄኛው ይሆናል ስለዚህ ይሄኛውን ደግሞ ከዚህ አካባቢ ሼድ እናድርገው ከዚህ አካባቢ እንደዚህ ሼድ እናድርገው ማለት ነው ይሄኛው አሁን ተመልከቱ ኢንተረስታችን የሁለቱን የጋራ ሪጅን ማግኘት ነው ለምን በኤንድ ስለተያያዙ እና እገሌና እገሌ እንትና እና እንትና ስለዚህ የሁለቱን ሪሌሽን ለማግኘት ሁለቱም ሼድ የተደረጉበትን ቦታ ማየት ያስፈልገናል ከዛ ውጪ ይሄኛው ምንም አይጠቅመንም ማለት ነው ይሄኛው እነዚህ ምንም የሚጠቅም ነገር የላቸው ይሄ ምንም አይጠቅመንም እላይ እዚህም ስንመጣ እንደዛው ይሄኛው አይጠቅመንም ማለት ነው ይሄ ይቀጥል ግራፉ ችግር የለውም ስለዚህ ኢንተረስታችን ምንፈልጋት ሪጅን የቷ ትሆናለች እቺ ሪጅን ትሆናለች ማለት ነው ይሄ ሪጅን የሁለቱ የጋራ ሪጅን ይሆናል ማለት ነው ይሄም ወደዚህ ይረዝማል ይሄም ወደዛ ይረዝማል ሪሌሽናቸውም እንደዛው አብሮ እያደገ ይሄዳል ማለት ነው ስለዚህ ተመልከቱ
ይሄ እንደዚህ በረዘመ ቁጥር ሪሌሽናቸው አንድ ላይ ይያደገ ይሄዳል ማለት ነው። አንድ ላይ ይያደገ ይሄዳል ማለት ነው። እሺ ይሄ የጋራ ሪጅናቸው ይሆናል ማለት ነው። ይሄ እዚ ይሄ የጋራ ሪጅን ስለሚሆን እቺ ሪጅን ቀልባችንን ትስበዋለች ማለት ነው። ለምን r is the set of ordered pairs x, y where r ይሄንንና ይሄንን ያዘ ሪሌሽን ማለት ነው። ስለዚህ ይሄ ፓርት ይሆናል ማለት ነው ሪሌሽናችን። ስለዚህ ምንድነው የሚለው ጥያቄው? ወደ ጥያቄ sketch the graph of the following relation ነው። ጨርሰናል ግን ቦነስ ምን እናድርግ? ዶሜን እና ሬንጅ እናውጣ እስኪ። ዶሜን እና ሬንጅ ሬንጁ በአይን ይመለሳል። ሬንጅ ተመልከቱ፣ ይሄ ግራፍ ወደ ላይ ያድጋል ወደ ታችም ያድጋል የዋይ አክሲስን ተከትሎ ማለት ነው። ስለዚህ ሬንጃችን ምን ይሆናል? ኦል ሪል ነምበርስ ይሆናል። ወደ ዶሜን ስንመጣ ግን ሌላ ጉዳይ ነው። ለምን ተመልከቱ፣ ሪሌሽናችን የምትጀምረው ከዚች ጋር ነው። ከዚህ ጋር ጀምሮ ነው ወደዛ የሚሄደው። ከዚህ ወደዛ ነው እየሄደ ያለው። ከዚህ ወደዚህ ያለ የኤክስ ቫልዩ እዚህ ሪሌሽን ውስጥ ኢንቮልቭ አያደርግም፣ አይመለከተውም ማለት ነው። ከዚህ ወደዛ ያለ ብቻ ነው። ስለዚህ ምን እናደርጋለን? የኤክስን ቫልዩ በዚች ስትሬት መተን እዚች ጋር ማንበብ መቻል አለብን። ወይም የቱ ጋር ነው የሚቆራረጡት እነዚህ ነገሮች የሚለውን ማየት አለብን። ዋይ ኢዝ ኢኳልስ ቱ ኤክስ ፕላስ ቱ ዋይ ኢዝ ኢኳልስ ቱ ኔጌቲቭ ኤክስ ቼክ እናድርግ። ዋይ ኢዝ ኢኳልስ ቱ ኤክስ ፕላስ ቱ ዋይ ኢዝ ኢኳልስ ቱ ኔጌቲቭ ኤክስ ይሄንን እንወስዳለን። ይሄንን ከወሰድን በኋላ ምን ማድረግ እንችላለን? የሚቆራረጡበትን ቦታ ማወቅ እንችላለን ማለት ነው። ሶ ዋይ ከኔጌቲቭ ኤክስ ጋር እኩል ከሆነ እዚች ዋይ ቦታ ላይ ምንን ማስገባት እችላለሁ? ኔጌቲቭ ኤክስን ማስገባት እችላለሁ ማለት ነው። ስለዚህ እዚች ዋይ ቦታ ኔጌቲቭ ኤክስ ልተካ፣ ኔጌቲቭ ኤክስ እኩል ይሆናል። እዚህ ጋር ደግሞ ኤክስ አለ ሲደመር ሁለት። ስለዚህ ኤክስ ወደዚህ ስትመጣ ኔጌቲቭ ኤክስ ሲቀነስ ኤክስ እኩል ይሆናል ሁለት። ኔጌቲቭ ሁለት ኤክስ እኩል ይሆናል ሁለት። ኤክስ እኩል ይሆናል ኔጌቲቭ አንድ ይሆናል። ለምን? ለኔጌቲቭ ቱ አካፍሉት ሁለቱንም ሳይድ። ስለዚህ ኤክስ ኢዝ ኢኳልስ ቱ ኔጌቲቭ ዋን ላይ ምን ይሆናሉ ማለት ነው? ይቆራረጣሉ። ስለዚህ እቺ ፖይንት ኔጌቲቭ ዋን ናት። ስለዚህ ከዚህ ከኔጌቲቭ ዋን አንስቶ ቱ ዘ ሌፍት ያሉ የኤክስ ቫሊዎች ብቻ ናቸው ለዚህ ሪሌሽን ጥቅም ላይ የሚውሉት። ስለዚህ ዶሜን ኤክስ ግሬተር ዛን ኦር ኢዝ ኢኳልስ ቱ ማይነስ ዋን ወይም ከማይነስ ዋን እስከ ሌዛን ነው ዋይ ኢዝ ኤክስ ኢዝ ሌዛን ኦር ኢዝ ኢኳልስ ቱ ኔጌቲቭ ዋን ወይም ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ አንድ ድረስ። ይሄ ምን ይሆናል? ዶሜናችን ይሆናል። ምክንያቱም ከዚህ ከኔጌቲቭ አንድ የኤክስ ቫሉ ከኔጌቲቭ አንድ ጀምሮ ቱ ዘ ሌፍት ያሉት ናቸው የሪሌሽኑ አባል የሚሆኑት። ከዚህ ወደዚህ ያሉት ግን አይመለከታቸውም። እስካሁን ባየነው ኬዝ ይቀጥል ነበር እንደዚህ። አሁን ግን እዚህ ጋር ተገታ። ምክንያቱም የነዚህ የሁለቱ ሪሌሽኖች የጋራ ሪጅን የሆነው ይሄኛው ብቻ ስለሆነ ማለት ነው። ዶሜናችን ኤክስ ሌዛን ኦር ኢዝ ኢኳልስ ቱ ማይነስ ዋን ይሆናል። ሬንጃችን ግን ኦር ሪል ነምበር ይሆናል። ምክንያቱም ይሄ ወደ ላይ ሪሌሽኑ በቀጠለ ቁጥር ግራፉ ማብሮት አለ። ወደ ታች ይሄ ሪሌሽን በመጣ ቁጥር ይሄ የዋይ አክሲስ አብሮ ወደ ታች ይሄዳል። የዋይ ቫሊዩ በአጠቃላይ ጥቅም ላይ ይውላል ማለት ነው። የኤክስ ቫሊዩ ግን ከኔጌቲቭ ዋን ወደዛ ያሉት ቱ ዘ ራይት ያሉት ጥቅም ላይ አይውሉ ጥቅም። ስለዚህ እነሱን ኮንሲደር አናደርግም ማለት ነው። እሺ
R is the set of order. ወደ B እንምጣ ደግሞ B ላይ ስንመጣ X is greater than X is greater than X is greater than or is equals to 2 ይለናል ስለዚህ ምን እናደርጋለን X is equals to 2 ይሄንን ስኬች እናደርጋለን x is equals to 2 የዚህን ግራፍ ስኬች እናደርጋለን ይሄ ማለት ምን ማለት ነው y ቢፈርጥ ቢነሳ ምንም የሚያገባኝ ነገር የለም ነው የሚለው x እኔ ሁለት ነኝ ሁለት ነኝ እኔ ሁለት ነኝ x የፈለገውን መሆን ይችላል ነው ይያለ ያለው ስለዚህ x ሁለት የሚሆነው እዚች ጋ ነው እዚች ጋ ነው x ሁለት ሆኖ መቆየት የሚችለው ቨርቲካል እንቅስቃሴ ብቻ ሲኖር ወይም ከሌለም እዛው ባለበት ወደ ግራና ወደ ቀኝ ከሆነ x ሁለት መሆኑ ይቀርና ወይ 3 ይሆናል ወይ 1 ይሆናል ወይ 0 ይሆናል ቫሪየሽን አለ ማለት ነው አሁን ግን ምንድነው የሚለው ይሄን ያለው x greater than የሚለውን በኋላ እንመጣበታለን አሁን የx is equal to 2 ግራፍን መስራት አለብን ማለት ነው ስለዚህ እሱ ግራፍ ምን ይሆናል ይሄ ላይን ማለት ነው ይሄ ላይን x is equal to 2 ላይ ያልፍና እንደዚህ እንደዚህ ይመጣል ብሮከን ላይን የለውም ለምን or is equal to ስላለው or is equal to ስላለው ጥሩ ይሄን ጨረሰ አሁን ደግሞ ወደዚህኛው እንምጣ y is less than negative x ይለናል ስለዚህ ይሄንን y is equal to negative x ብለን ስኬች እናደርግ እንዴት ነበር ይሳልነው እንደዚህ ከዚህ በፊት ባለው ላይ ስለነው ነበር ይሄው እንደዚህ ነበር ይሳል ነው ይሄኛው የy less than negative x ግራፍ ነው ይሄኛው ደግሞ የy greater than or is equal to x plus 2 ግራፍ ነው ስለዚህ የy less than negative x ግራፍ ይሄ ይመጣል ማለት ነው ስለዚህ y less than negative x እንደዚህ ስኬች ላድርገው ከዚያን ስቼ ይሄኛው ግን ምንድነው ብሮከን ላይን መሆን አለበት ምክንያቱም or is equal to ስለሌለው or is equal to ስለሌለው ይሄ ይመጣል ማለት ነው እንደዚህ አይነት ቅርጽ ይኖራል ግራፋችን እንደዚህ አይነት ቅርጽ ይኖራል አሁን ወደ ምን እንምጣ ሼድ ወደ ማረጉ እንምጣ ሼድ ወደ ማረጉ እንምጣ x x ከሁለት ይበልጣል ወይም እኩል ይሆናል ይለናል ስለዚህ ይሄን ወዴት ነው ሼድ ማድረግ ያለብኝ ወደዛ ምክንያቱም ወደዚህ ያሉ የx ቫልዩዎች እኮ ከሁለት የሚያንሱ ናቸው ስለዚህ ወደዛ ሼድ ማድረግ ያለብኝ ከሁለት ቀጥሎ ይሄው ለምሳሌ 4 አለ እዚህ ጋር ስለዚህ ወደዛ ነው ሼድ ማደርገው ማለት ነው ይሄንን ወደዚህ ሼድ እናድርገው እንደዚህ ይሄን ሼድ እናድርገው እንደዚህ ወደዚህኛው ደግሞ እንምጣ ወደዚህኛው ምንድነው ሌዛን ነው የሚለው ይሄ ሌዛ ኔጌቲቭ ኤክስ ሌዛ ኔጌቲቭ ኤክስ እንደተለመደው አሁንም እቺን ፖይንት ልወሰዳት እስኪ እቺን ፖይንት ኔጌቲቭ 2 ኮማ ኔጌቲቭ 2 እቺን ወስደን ቼክ እናድርጋት ቼክ እናድርጋት እዚች ጋር ስለዚህ ኔጌቲቭ 2 ሌዛን ኔጌቲቭ ኦፍ ኔጌቲቭ 2 ኔጌቲቭ 2 ያንሳል ከአራት ትሩ ነው ስለዚህ ወዴት ነው የሚቀበው ማለት ነው ይሄ ወደታች ወደታች ነው የሚቀበው ለዚህ ወደታች ደግሞ እንቀባ ይሄ ወደታች ስንቀባ ልክ እዚች ጋር ስደርስ ተመልከቱ ልክ እዚች ጋር ስደርስ ምን መሆን ይጀምራል የጋራ ሪሌሽን ይጀምራል የጋራ ሪሌሽን ይጀምራል ማለት ነው ስለዚህ ይሄኛውን አንፈልገው ኢንተረስታችን የጋራ ሪጅኑ ላይ ስለሆነ ይሄኛውን አንፈልገው ማለት ነው ቺኛውን እናጥፋት ቺን እናጥፋት ለዚህኛውም ይሄኛውን ፓርት እናጥፋ ይሄኛውን ፓርት እናጥፋው ለዚህኛው ስለዚህ ሪሌሽናችን የምትጀምረው ከየቱ ጋር ይሆናል ከዚች ጋር ከዚህ ይጀምራል ማለት ነው ሪሌሽናችን ይሄ እንደዚህ ይቀጥላል ለዚህ ይሄ ሪጅን ምን ይሆናል ማለት ነው የጋራ ሪጅናችን ይሆናል
يجارا ريجنتشن هنا المرتبط. إيشي بتشا؟ إيشي؟ كذي جمره وده تاج وده زا. يالله مالتنا. سلذي إيشي ريجن لما بينت؟ أهم جرافون جرسنا. أهم وده دوميننا وده رينجون ما تأصله فلكونه. دوميننا رينجونم عبرن إياهينا نيت. إيشي؟ يا x value تملك أقوىهم. أهم يا x value إيه جراف إندزي يرزمه يقال. إنتي مي يرزمه يمدال. إندزي وده تاج مالتنا. إندزي وده تاج. وده زي يرزمه يمدال. سلذي domain. إيه x is greater than or is equal to 2 ميلو بقى. وده زي مالف أيتشال. وده زي مالف أيتشال. سلذي تكمل لاين ميولوت z function z relation لاي تكمل لاين ميولوت ي x value كأنه ما ناتشو x is greater than or is equal to 2 domain x is greater than or is equal to 2 or كهولت تسكا positive infinity or is equal to سلال لو هي square هنا لندزي square هنا المعلتنا square هنا إيش range لاين نمت range لاين سن مات عدمو كذي point أنصتو وده تأتي على ي y value كذي وده لا يالله ي y value زي relations involve مارا جاي تلو كذي وده تأتي على مالتنا سلزي سند مونديف الناقيني مالتنا هلتو ميكورر طبتن بوتا مفلك y is equal to negative x بلانال y is equal to negative x بلانال x's x دمو كهولت تجا كلنا هي x is equal to 2 lines له هنا معرفنا كذا من النارك y is equal to negative لبلنا x بوتا هولت اللاس كبات y is equal to negative 2 سلازي اتشي point من تو هنا لش معرفنا 2 negative 2 2 negative 2 نات اتشي point سلازي تكمل إميو لو زي ريليشن لا ي y value كذي وده تأجله كذي وده تأجله سلازي range أشن مني هونال range y is less than or is equal to negative 2 وهم ك negative infinity اسكا negative 2 درس يالو ي y value وجه بيهونال لو مالتنا هي رينج هونال هي نورمو دومين هونال بزي مالكو ماسك أمت انشلال انتا مالكتو كذي بلا يالي ي y value زي relation است مكاتت اي چلم مساتف اي چلم مالتنا سلذي كذي بتا چال ي y value جل يهونال سو من نرقالن كا negative 2 اسكا negative infinity درس يالو من يهونال رينج أشني هونال دومينس x greater than or is equal to 2 ይለናል ወደዚህ ማለፍ አይቻልም ወደዛ ግን ይቻላል ስለዚህ ከ2 እስከ positive infinity ያለ ማንኛውም የx value ብንጠቀም ይሄ relation ምን ያደርግልናል satisfy ያደርግልናል አይረብሽም ማለት ነው እሺ የመጨረሻ ኦኬ አይደለም የመጨረሻ ጥያቄ አይደለም እሺ r is a set of ordered pairs R is the set of ordered pairs. Because y is less than negative x minus 2. Less than negative x minus 2. Y is less than negative x minus 2. Because y is less than or is equal to negative 2. النزي هولت ريليشنوش تسدتونا المعلتنا النزي هولت ريليشنوش تسدتونا اسكي جرافات شون اسكتش النار اتشي سلامت قال لك هزيش لجمر y is equal to negative 2 يا y يا x value اندفل لغو فاري بيادرك يا y value قن من جنو كونستانتيونال سلازي y is equal to negative 2 اتشي لين تهونا لش معلتنا اتشي لين اهي لين مني هونا y is equal to negative 2 negative 2 broken line አይደለም ለምን or is equal to ስላለው or is equal to ስላለው እሺ የዚህን ጨረስን የዚህን ከጨረስን ምን ይላል less than ነው የሚለን less than ሲላ ስለሚለን ወዴት ነው የምንቀባው ወደ ታች ምክንያቱም ከዚህ ወደ ላይ ያሉ የ y values ከnegative 2 የሚበልጡ ናቸው እዛ ጋር ግን ምን እንደሚለን ከnegative 2 በታች ነው የሚለን ስለዚህ ወደ ታች ያለው shade ይደረጋል ማለት ነው ጥሩ ይሄን ከጨረስ አሁን ደግሞ የዚህኛውን ግራፍ እንስራስኪ
የዚህኛውን ግራፍ እንስራ y is equal to negative x minus 2 አሁን ሁለት ፖይንት ነው የምፈልገው ሁለት ፖይንት x 0 ሲሆን x 0 ሲሆን y ስንት ይሆናል negative 2 ያውችን 0 አርጓት negative 0 የሚባል ያው 0 ነው 0 ሲቀነስ 2 negative 2 ይሆናል ቀጥሎስ y 0 ሲሆን y 0 ሲሆን y-ን 0 ሳደርገው y-ን 0 ሳደርገው 0 እኩል ይሆናል negative x ሲቀነስ 2 ከዚህ ላይ ምን ይሆናል x እኩል ይሆናል negative 2 ይሆናል x negative 2 ስለዚህ እዚህ ጋር negative 2 ን አስቀምጣለሁ ማለት ነው ሶ እነዚህን ሁለቱን ፖይንቶች ወደ አንድ ግራፍ በማምጣት በቀላሉ ስኬች ማድረግ እንችላለን 0 negative 2 x 0 ሆኖ y negative 2 የሚሆንበት ማለት ነው እቺ ፖይንት ማለት ናት እቺ ፖይንት ማለት ናት ከዛስ x ኔጌቲቭ 2 ሆኖ y 0 የሚሆንበት እቺ ፖይንት ማለት ናት ስለዚህ ግራፋችን ይሄንን ይመስላል ማለት ነው እነዚህ ሁለቱ ላይኖች እንደዚህ አድርገን ኮኔክት ማድረግ እንችላለን ነገር ግን እዚህ ጋር ምንድነው or is equal to የለውም ስለዚህ broken line መሆን አለበት ማለት ነው broken line መሆን አለበት እቺ ጋር እቺ broken line ይሄ ይመጣል ማለት ነው ስለዚህ አሁን ቴስት እናርግ እስኪ ቴስት እናርግ ይሄኛውን ስናይ ለዛ ነው ይሄ ምንም ችግር የለውም ወደ ታች ይቀበል ይሄ ወደ ታች ይቀበል ይሄ ወደ ታች ይቀበል ይሄኛውም ለዛ ነው ይሄኛውም ለዛን ስለሆነ ይሄም ወደ ታች ነው ይቀበው ግን ቼክ እናርግ ቼክ እናርገው ይሄንን እንደተለመደው 0 0 ን እንወሰድ 0 0 ኦሪጅን እዚች ጋር ስለሆነች እቺን ፖይንት ወስጄ ቼክ ላድርጋት 0 less than negative 0 minus 2 0 less than negative 2 ይሄ ትሩ ነው ፎልስ ነው ይሄ negative 2 ከ0 ሊበልጥ አይችልም ስለዚህ ይሄኛው ኦሪጅን አንፈልገውም ማለት ነው ምን ፈልገው ኦሪጅን ከዚህ በታች ያለው ስለዚህ ይሄ እንደዚህ እንቀበዋለን ይሄንን እንደዚህ ወደ ታች እንቀበዋለን ማለት ነው ወደ ታች እንቀበዋለን ሶ ሪሌሽናችን የሚጀምረው ከየቱ ጋር ይሆናል ከዚች ጋር ከዚች ጋር ይሆናል የማይፈልገውን እናጥፋው እናጥፋው የማይፈልገውን ፓርት ይሄንን ማንፈልገውም ስለዚህ የሪሌሽናችን ፓርትም ይሆነው ይሄ ፓርት ይሆናል ማለት ነው ይሄኛው ፓርት የሪሌሽናችን አካል ይሆናል ይሄ እንዳለ ስለዚህ እቺን ፖይንት መፈለግ አሁን የሪሌሽኑን ስዕል ጨርሰናል ይሄን በቃ ስኬች አርገናል ማለት ነው ይሄ ነው የሚፈለገው ልጅ አሁን ወደ ዶሜን እና ወደ ሬንጃችን እንሂድ ወደ ዶሜን እና ወደ ሬንጅ ዶሜን ዶሜን ይሄን ግራፊውት ወደዛ ይቀጥላል ይሄም ወደዚህ ይቀጥላል ጥቅም ላይ የማይውል x value የለም ማለት ነው ተመልከቱ ይሄ እኮ ይቀጥላል እንደዚህ ሪሌሽኑም አብሮ ይቀጥላል አብሮ ይቀጥላል ሪሌሽኑ ይሄም ወደዛ ይቀጥላል ሪሌሽኑ አብሮ ይቀጥላል ከx axis axis ጋር ተያይዞ ይሄዳል ወደዛም ወደዚህ ስለዚህ ዶሜናችን ምን ይሆናል all real numbers all real numbers ይሆናል ማለት ነው ሬንጅ ጋር ስንመጣ ግን ሬንጅ ላይ ስንመጣ ግን ከዚህ በደላይ ያለ የy value እዚህ ሪሌሽን ውስጥ አያገባው ከዚህ ወደ ታች ያለው ብቻ ይሆናል ማለት ነው ስለዚህ ይሄ ላይን ደግሞ ስንት ነው y is equal to negative 2 ነው ሶ ከnegative 2 በታች ያሉት ምን ይሆናሉ ማለት ነው የሪሌሽኑ ፓርት ይሆናሉ ስለዚህ range ልበልና y is less than or is equal to 2 or is equal to 2 ያ ዚጋ ኦር ኢዝ ኢኳልስ ቱ ስላለው ይሄ ብሮከን ላይን የለውም ይሄኛው ብሮከን ላይን የለውም ይሄ ብሮከን ላይን የለውም ምክንያቱም ኦር ኢዝ ኢኳልስ ቱ ስላለው ስለዚህ ሬንጃችንም ይሆናል ዋይ ኢዝ ሌስ ዛን ኦር ኢዝ ኢኳልስ ቱ ማይነስ 2 ዋይ ኢዝ ሌስ ዛን ኦር ኢዝ ኢኳልስ ቱ ማይነስ 2 ይሆናል ወይም ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ 2 ድረስ ያሉ ማናቸውም የዋይ ቫልዩዎች ይሄን ሪሌሽን እውነት ያረጋግጣል ማለት ነው እውነት ያረጋግጣል እሺ አይ ሆፕ ይሄ የመጨረሻ ጥያቄ ነው ይሄንን እንየው ይሄንን እንየው እሺ አሁን ደግሞ እስካሁን ኢኩዌሽኑ ተሰጥተው ከኢኩዌሽኑ ላይ ነበር ሪሌሽንም እናወጣው አሁን ደግሞ
equation تسطن graph نبر سنساري نبرو أهم من تسطن graph تسطن إننا relationون outون يتوالنو إشي نموكر اسكي تملكتو إيه لاين يالو ما لاينو two لاين يالو إشي two نات two نات إشي point two نات وده إفنو شيري تدرقة وده زي مكناتو إيه relation اللي هوني ميشلو إيه وده زي شركة تدرقة نو لازي x مني هونا x is x is what is the same thing? Greater than or is equals to 2 lemon broken line yellow broken line yellow katu what is the x is greater than or is equals to 2 is this you are a moon is this you are a lesson matter tamil katu a chi point negative 1 not a chi point demo 1 not 1 not سلازي بأوردر بير ساس كاملت بهي مني هونال 0 0 1 اتشين يواز نيجاتيف 1 كوما 0 سلازي 0 كوما 1 and minus 1 كوما 0 يزين equation موات عفن شلالة لمن قولت point هالة مجمري اسلوب مفلق اسلوب y is equals to mx plus b mx plus b كفلقنا هنا متك أمن شلالن كفلقنا m is equals to y2 minus y1 over x2 minus x1 هنا تتكمن هنا تتكمن كذا ندفل بزوان مرة تعلم بتشا ندفلقنا مسرات شلالن strict لا درجة شوال شلن strict هنا بتشا قال تتكمن شو لا شوال شلن ما لسنا لذي متشو بهونو من قد هيدو finally من تاجين يلا شو y y greater than x plus 1 ايه يمثل y greater than x plus 1 يمثل لذي لقيزيو ايه يمثل y is equals to x plus 1 x 0 سيهون x 0 سيهون y سنتيهون ال 1 y 0 سيهون x سنتيهون ال negative 1 بفلق عشت من قر مسرات تشلال عشت ايه يمثل نجرجن نجرجن شيري ترى رجوم بارتنيو شيري ترى رجوم بارتيوت وده لاين شيري عند زينيتك أبا وده لاين مالتهم سلذي greater than هونك greater than y is greater than x plus one لما ندنا or is equals to يليلو broken line نو يوت broken line سلهونا مالتهم broken line سلهونا مالتهم سلذي هني مثلاً domain النارينج ناوتو كتبال domain na range un ketetayekna min mareg inchilalen domain zichi ga nesrat domain domain mayet no ihe relation yut ihe wede lay iqetlal ihe relation demo wede zi iqetlal ihe mahalu malet no beminim ta'amir ke x is equals to 2 wede hala li hon aychilim wede hala li hon aychilim wede zi no mihono selezi domain x is greater than or is equals to 2 ይሆናል ማለት ነው ለዚህኛው ጥያቄ መልሳችን እነዚህ ሁለቱ ናቸው ሪሌሽናችን ይሄና ይሄ ናቸው domain x is greater than or is equals to 0 ያ y አሁን range ላይ ደግሞ እንምጣ range range ላይ ስንመጣ range ላይ ደግሞ ስንመጣ ይሄን graph እዩት በምንም ተአምር ከዚህ ወደ ታች ሊመጣ አይችልም ይሄ ግራፍ ከዚህ ወደ ታች ሊመጣ አይችልም ከዚህ ወደ ላይ ግን ይሄዳል ከዚህ ወደ ላይ ይሄዳል ስለዚህ የተቆራረጡበትን ቦታ ማግኘት ግድ ይለናል የተቆራረጡበትን ቦታ ማግኘት ግድ ይለናል ማለት ነው ስለዚህ የተቆራረጡበትን ቦታ ለማግኘት ምን እናድርግ እዚች x ቦታ ላይ 2ን መተካት እዚች x ቦታ ላይ 2ን መተካት ምክንያቱም የx ቫልዩ 2 ነው ተመልከቱ ልክ የx ቫልዩ እዚህ ጋር 2 سيهون يا y value سنتي هون على ميلون ما يثنو سري هون سري سري تهون سلازي تشي point من تهون على اسم على اثنو 2,3 تهون على 2,3 وين تشين تو زيغا تاكوات 2 plus 1 3 سلازي رينج اتشن من يهون على y is greater than or is equals to greater than sorry y is greater than 3 y is greater than 3 ይሆናል ማለት ነው ከዚህ ወደ ላይ ይሆናል ማለት ነው
أوريز إيكوالس تو سايون هينيو تشيك أرغوت لا ماني هون يوت ستات كارلم النارمال سلازي رينج أتشن مني هونال ك واي إز جريتر ذان 3 سلازي ك 3 إس ك بوزيتيف إنفينيتي هينيوز ك 2 إس ك بوزيتيف إنفينيتي يهونال مالتنو سلازي بزي مالكو دومين النارينجن مسرات إنشلال لأن مالتنو يزاريو كلاس أتشن هينني مسلال انجوي اندار رغاچو تاسفا ادرغالو قطاي دمو بليلا كفله غزي اسكمن نغناي اسكاوني تماراچوتن بدن بامببو ريفايز ادرغو طياقي كالاچو اسكمطولن ملاش انسطالن اسكازاو غزي درس تشاو